damals, als wir kamen, ja. Aber wir lebt das Belen. በእንትን በኩል በቀኝ በኩል ለአሁን አይወድም በዚህ በኩል ሙሌ ሙሌ አንዴ አንቺ እንዴ ነው ወደዛ ወደዛ ትንከና ነው ነገር ትፈልጋችሁ ይምናው እንዴ ያስከባስ አታቸው ግቡ አንዳንድ ቦታ እናንተ አዲሶች ከየት ነው መጣ ይሄ ሁሉ ጎሮ ወለሰን ከዛ ማን ለህ ቆይ እላው ነው ለዚህ ቆይ አይ ጫላ አይንታ በቃ እላው ነው ጫላን ሰጠው አንተ ዛ ለምን ነው በቃ መጀመሪያ ለዚህ እኮ ዛሬ መጥ ናቸው እኮ ወይ አስ ይመጣል እላው ለምን እዛ ሄድ አሁን እዚህ ያለ እኮ ይሄ አነሳ አራቱ ፕሮግራሙን ነው ችግሩ ሰርቻ
18 4 አዲያም በሰብ አልተቻልሽም ወርቺልኝ ወርቺልኝ በጣም ወዝሊ ሲወጣ ይተው ታፒ እዲ በጣም በደግ ይሄቲ አይደኛው ነው አላየ ማክሰኞ ባላችሁበት ቦታ በግሩፕ ጋገት አሙስ ኮርኮች እንደዳል ባለፈው ኮርኮንጂ አቃቂ ነው አይደል? ጣፎ ነው። አሁ ወይ ሰንዳፋ እንደዳለ ወይ ጣፎ። ሰንዳፋ ንግድ ነው። ጥሩ ነው ሰንዳፋ። ያቺ እንትራ። ወይስ ሰንዳፋ? ዙሩን ነው ወደዳችሁ? ሰንዳፋ ቢሰራ። ተነጋገሩና ወስኑና ያው ነው አልሸሹም ዞራሩ ነው ሰንዳፋን ጣፎ የወጥና የዙር ልዩነት ነው ዳገ ታማም ክሮሲ ለተቀረበ ይቆ አንተ ሰዳገት ምን ነው ቆይ ዝም አትልም ስንት ዳገ ተመሰረኩኝ በእንትን ነው ፍሬ ወሰደ ከዚህ ቆይ ባለው እሺ እኔ አሁን ማክሰኞ ቃል ልምጣ ደውል እንደው እሺ እሺ ጥፍሬ እስከ ዛሬ አልተነካም አ አልተነካ አይነቀል ምኑ ጥፍሬ አረ ምንም አይነካም እነዚህ እነዚህ ነው የሚቆዩ እነዚህ ነው አንዴ እሺ ጉርባ ትግሪ ደረ አይ አማ ጥሩ አሻሽላ ያላል ጥሩ አለም እኮ እንዳንተ ተሰቃየ መጀመሪያ ሲመጣ አሁን በቃ ይሄው እየተደረገ እሱም አሁን ጥሩ እየመጣ ምን አንዴ አንተ ረጅም በቀደም ሰራ አይደል አንተ ተቆ ኖ እዚህ ትራካ ማሽ አረ ማሽ ነው እዛ ካለው ምን ሆነ ነው አንተ ይዛከ አላፈና ወላ አረ ለይ ምን ባይሰራ በቃ እንዴ እኔ ምን ሆኖ ነው ይሄ ልጅ አልኩት እና ካለ እኔ ከዚህ ወደ ላይ ኖርማል እዚህ ያለው ብቻ ነው ቆልፍ አለበት እንደኛ እሺ ተቆልፍ ዘንድሮ አይቀርም ስለላለ አይ አጣክል አጣክል ከምሬ ነው እኔ አይቼው አይቼዋለሁ ፊልሙን ቀድሜ አይቼዋለሁ አረ ባኪ በቃ እንዘጋጃ እንተጋ እንደ ያየነ አይደል እንዴ ከዚህ በላይ ተመስገን እና ታዲያ ቆርጠን እንነስ በቃ እናንተም እንትያላችሁ እንዴ ያችን እንዴ ምን ሳምንት ተቀበለ ተቀበለ ዘውን ነው እህ ብቻ እዛ እንደው መግባ መንገድ ايه نوع التكتير يزم بلا جوان سلام نت اندي نو اللي شناز اللي مبتور اللي سلام اندي نو ويرو من بريم مدي اوكي تينجو تينجو አማ ዳማኒ እንዴ ሁሉ ነገር አይሽ ምን ቆይዘ እጅ መታጠቢያ ተከፈተ አዎ
ሳንቀርጦ በሚገርም ሁኔታ እየተሰራችኋል። በለ ኢትዮጵያዊት ምናምን እና አሸንፋችሁት ምጡ ዝግጅ ሲደረግላችሁ ይበልጥ ይበልጣል ይሄ ራሱ ዛም ይቀርብላችሁ። ቴንክ ዩ ቴንክ ዩ ስለሙን ግራስ ነው ይበለም ብለ ያሰራው አውቆ ሀላ ገነ ሄሎ አላለም በቃ እኔ አሁን ሰሞኑን በጣም ክራውድ ስለሆንኩ ነው ይላል ይሄ ደረቱ ነው። ማሳጅ እንደወሰድኩ ያስታውቀው ማሳጅ እንደወሰድ ሄሎ ምን ትወዳለሽ ጋር ድልድዩ ጋር ነው አመጣችሁ